በኢትዮጵያ ለዘመናት የዘለቀው በሆስፒታሎች የሚሰጥ ነፃ የፅንስ ክትትልና የወይድ አገልግሎት የእናቶች ሞት መቀነስ ላይ የሚታይ ለውጥ ስለማምጣቱ ይነገራል የትግራይነቶችም በዚሁ ተጠቃሚ ነበሩ ሰላሳ ዓመታትን ወደ ኋላ በተመለሰው የትግራይ የጤና ስርዓት የትግራይነቶችም ሰለባ ሆነዋል ሶስተኛ ልጇን ለመውለድ አቅራቢዋ ወደሚገኘው የማጫው ለምለም ካሉ ሆስፒታል ያቀናቸውናት ወይዘሮ መብራት ጡዑ ልጇን በሆስፒታሉ ለመገላገል የሚሹ ቁሳቁሶች እንደትገዛ መጠየቋን ነው የምትገልጸው ከዚህ በፊት እዚህ ሆስፒታል ሁለት ልጆች ልጅ አለው ሁሉንም ነገር በነፃ ነበር አሁን ሶስተኛ ልጅን ለመውለድ ነው የመጣሁት እናም እጅግ ከባድ ነው ሁሉንም ነገር ከውጭ ገዝተን ነው የምንገለገለው የማይጨው ልምልም ካሉ ሆስፒታል በሚሰጠው አገልግሎት በሀገር አቀፍ ደረጃ ተወዳዳሪ ከመሆንም አልፎ ተሸላሚ ሆስፒታል ነበር ዛሬ ላይ ለእናቶች ነፃ የወይድ አገልግሎት እንኳን መስጠት አልቻለም ለእርግዝና ክትትል ባለቤታቸውን ወደ ሆስፒታል የወሰዱት ቄስ ጸጋይና ወይዘሮ ለምለም ህልፍ ደግሞ በምግብ እጥረት የተጠቃ ጨቅላ ልጃቸውን ይዘው ለህክምና ወደ ሆስፒታሉ ቢያቀኑ በጤና ባለሙያዎች ሁሉም አስፈላጊ ነገሮች ከውጭ እንዲገዙ ተገድደዋል ሁሉም የገንዘብ መግኛ መንገዶች በተዘጋጉባት ትግራይ ከእጅጓንስ ጀምሮ ሁሉም የህክምና ቁሳቁስና መፈወሻ ለመግዛት እጅግ መቸገራቸውንም ተገልጋዮቹ ገልጿል መድሃኒት ወደ ሆስፒታል ስንመጣ መድሃኒት የለም ተቸግረናል እናም እዚህ ያሉት መድኃኒቶች ከውጭ ነው የገዛ ናቸው ህይወት ና የልጅን ህይወት ለማቆየት ስል ከየትን ብዬ ብር ተበድሬ ነው መድኃኒቱን የገዛሁት በብድር ነው እየኖርን ያለ ነው ይቅርና ለህክምና ለምግብ ራሱ በብድር ነው የተገልጋዮችን ቅሬታ አስመልክተን የማይጫው ለምለም ካሉ ሆስፒታል ሜዲካል ዳይሬክተር ዶክተር አክሌላ አለማየሁ ለምን ስንል ጠይቀናቸዋል በአሁኑ ሰዓት አትሊስ የጦርነት ድምጽ የለም ሆኖም ግን ያው በተለይ የመድኃኒት አቅርቦት ለሆስፒታሉ የሚያስፈልግ ባጀት ምንም ነገር ስለሌለ ከጊዜ ወደ ጊዜም የመድኃኒት አቅርቦት እየተመናመነ ስለመጣ ተገልጋጭ የሚያማሩበት ሁኔታ አለ ወር ግን ያው ካለው የህብረተሰብ ፍላጎት ካለው የበሽተጃ ብዛት አሁን ምንም የሚመጣጠን ነገር አለን በተለያየ ሰዓት ይመጣል ያው ትንሽ በኪት መልክ ይመጣል ያው መድኃኒቱ ሆኖም ግን መድኃኒቱ ካለው የበሽተኛ ብዛት ተመጣጣኝ አይደለም ና ህብረተሰብ አሁን በከፍተኛ ሁኔታ የሚያማረርበት ሁኔታ አለ በሽተኛው ያው በቦታው ነው ያለው ሆስፒታልም በቦታ ነው ያለው ባለሙያ በቦታ ነው ያለው አሁን ያለው ችግር የመዳሂና የፋይናንስ ባጀት ነው ችግር ያለው ማለት ነው ከአንድ ሚሊዮን በላይ የትግራይ ደቡባዊ ዞን ነዋሪዎችን ጨምሮ ከአፋርና አማራ አጎራባሽ ወረዳዎች የሚመጡ ተገልጋዮች ሙሉ የህክምና አገልግሎት ይሰጥ የነበረው የማጫው ለምለም ካለው ሆስፒታል አገልግሎት መስጠት ለማቋረጥ የሚያስገድድ ሁኔታ ውስጥ በመሆኑ በተለይም በጤናው ዘርፍ ይመለከተናል የሚሉ አካላት ትኩረት እንዲሰጡት ሜዲካል ዳይሬክተሩ አሳስበዋል ግን በዚህ ሁኔታ ከሄድን ግን ሆስፒታሉ የምናውቅበት ሁኔታ ሊፈጠር ይችላል ና ስለዚህ የሚመለከተው አካል ትኩረት እንዲያደረግ ማለት ነው በዚህ አጋጣሚ ማሳሰብ በትግራይ በጤና ስርዓቱ ላይ የደረሰውን ከፍተኛ ውድመት ተከትሎ ከ10 እናቶች መካከል ስምምቶ አርባዎቹ ለሞት እንደሚዳረጉ ባሳለፍ ነው መስከረም ወር ይፋ በሆነው የትግራይ ጤና ቢሮ ና ዩኒቨርሲቲ የጋራ ጥናት ያመለክታል ጥናቱ ለሞት ከተዳረጉ እናቶች ዘጠና በመቶዎቹ በአገልግሎት እጦት ሳቢያ እንደሆነ ያመላክታል